that's the focus, is the economy and not spirituality. So they kind of robbed our spirituality from us. እስቲ ንግራሹ ስለአውሮባጭሩ ለራጆች ለማስተዋወስ ለልጆች እንዲማሩ የኦርቶዶክስ ውበት በሌላ ክርስትና ውስጥ የለም. As I kept coming to the church, God renewed my heart, God renewed my mind, and I got a new understanding of the Ethiopian Tewahedo Orthodox faith. I don't want to leave from it. የኛ ባህልና የዚህ ሀገር ባህል አይገናኝም. በእኛ ባህል ውስጥ ሆነው እንዲሄዱ ለማድረግ ብዙ ስራ አለብን. ከሱስ ደግሞ በሃይማኖታቸው እንዲጸኑና በሃይማኖታቸው አቋማቸው ጸንቶ እንዲሄድ ክርስቲያን ሂዱ ጸሎት ጸልዩ ቅዳሴ አስቀድሱ ከዛ መቤት ሲመጡ ማንበብ መጻፍ ቅዱስ የተሳጣቸውን የሚማሩት ነገር አጥኑላለሁ ግን እነሱን እንደዛ ያያዘስኩ እኔ በራሴ ያንን ነገር ማልተገብረው ከሆነ giving them opportunity to excel. So I'm really grateful for Abuna Gregorius Academy of Excellence. እዚህ ደስ ለጠራችሁኝ በእግዚአብሔር ስም አመሰግናለሁ ስሜ ስንታየው ወይዘሮ ስንታየው በዛብ ይባላል ማገለገል በቤተክርስቲያን ደብረገነት የኒው ጀርዚ አማኑኤል ቤተክርስቲያን ነው እዛ ሰንበት ትምህርት ቤት ተጠገለግላለሁ አቡነ ጎርጎሪዮስ የሚማሩ 3 ልጆች አሉኝ 2 ወንዶችና 1 ሴት ወንዶቹም ዲያቆናት ናቸው በደብረገነት አማኑኤል አገልጋይ ናቸው ዛንም ያገለግሉት ለነሱ በዚህ ትምርት ቤት ማለፋቸው በጣም ጠቀሜታ አለው ምለው ምክንያት አንደኛው ያው በዚህ ሀገር ሲኖሩ ከባድ ነው ልጅ ማሳደግ በተለያዩ ምክንያት ማለት ነው ሃይማኖታዊ ያልሆኑ ነገሮችም አሉ በመንፈሳዊ ትምርት ቤታቸው ማለት ነውና በቤተክርስቲያን ውስጥ ማደጋቸው ልዩነቱን አውቀው ከክፉ ነገር ተጠብቀው የእግዚአብሔርን ህግ አክብረው እንዲኖሩ ይረዳቸዋል በማለትም በማሰብ ነው and the difficulties that we face in the society you know that society is not conducive to Christian life you know they pervert our holidays በህብረተሰብ ውስጥ ያለው አንዱ ችግር ማህበረሰቡ ለክርስቲያናዊ ህይወት ምቹ አለመሆኑ ነው የተቀደሱ በዓላቶቻችንን በተለያየ መንገድ ዋጋቸውን ያሳጡብናል ስለዚህ ስለ ክርስቶስ ልደት ስቅለት ትንሳኤና የመሳሰሉት በዓላቶቻችን ለልጆቻችን እውነተኛና ቀጥተኛ የሆነውን ነገር የሚማሩበትን መንገድ ማግኘት መልካም ነው ይህ በእምነት ማደግ እንዲችሉ ያደርጋቸዋል ይህንን በትምህርት ቤትም ሆነ በመገናኛ ብዙሃን አያገኙትም የምናየው የትኛውም ማህበረሰብ ለኢኮኖሚ ጥቅሙ ሲል እውነትን ያጣመማል የዓለም ትኩረቱ ኢኮኖሚ እንጂ መንፈሳዊነት ላይ አይደለም በዚህም መንፈሳዊነትን አሳጥተውናል ብዬ አስባለሁ ስለዚህ የቤተክርስቲያንን ባህልና ትውፊት መማር ወደምችልበት ወደ አቡነ ጎርጎሪዮስ አካዳሚ ማምጣት መቻል በጣም ጥሩ ነው እዚህ በመሆኔ በጣም አመሰግናለሁ it's really good to you know be able to bring them to Abuna Gregorius Academy where they can you know study their culture and the traditions of the church so we're very thankful to be here
ትልቁ ነገር ልጆቹ መንፈሳዊ ህይወታቸው በጣም ይቀየራል። ተቀየሩ የኤቲክስ ትምህርት ማራሉ፣ የግብር ግብ ትምህርት ማራሉ፣ ቤተሰቦቻቸው እንዴት መናገር እንዳለባቸው። ምናልባት ራቅ ብሎ በትምህርት ያልገፉት ከዚህ በፊት ሌላ ቦታ ያልተማሩ ልጆች እዚህ የመጡት የኔ ልጆች እንኳን ሳይሆን ሌሎች ልጆች ና ያለው ብዙ ልጆች ተቀይረዋል። ህይወታቸው ብዙ ተቀይረዋል። አንደኛ መጽሐፍ ቅዱስ ይማራሉ፣ አማርኛ ቋንቋ ይማራሉ። ያ ራሱን የቻለ ድርሻ አለው። ሀገርን የመውደድ ቤተክርስቲያናቸውን የመውደድ የቤተክርስቲያን ትውፊቷን ባህላችንን የመውደድ ነገር ይኖራል እና እዚህ የሚማሩት ቀላል ነገር አይደለም። በጣም ብዙ ነገር ነው የሚማሩት። ብዙ ሁለገብ የሆነ ትምህርት ነው የሚሰጣቸው። ያንን ቀስመው ነው የሚሄዱት። ከዛም አልፎ ተርፎ ደግሞ ጓደኛሞች ናቸው፣ ይደዋወሉ ከአንዳንድ ልጆች ጋር ከሌላ ከማይተዋወቁ በእምነት በሃይማኖትና በባህል ከማይገናኙ ልጆች ጋር ሄዶ ከመዋል አሁን ቴሌፎን እየተደዋወሉ ጓደኛሞች ሆነው አብሮ ውጭ ሌላ ቦታ ተገናኝቶ መጫወት አለ እና ትልቅ ለውጥ ነው ያለው በህይወታቸው ውስጥ እዚህ በመምጣታቸው እና በልጆቼ ነ በተለይ እዚህ በመምጣታቸው እጅግ በጣም ደስ ብሎኛል። እዚህ ኦልሞስት ለአንድ አመት ያህል ተከታትለዋል ትምህርቱን። በተለይ ወንዶቹ ትልቁ ከዚህ ተማሩ የምለው የስነ ምግባር የቤተ ክርስቲያን ስነ ምግባር ኤቲክስ ትምህርቱ በጣም ጠቅሟቸዋል። ምክንያቱም ውጪ ትምህርት ቤት ያለው እንደፈለጉ አድርጉ የሚባለው መብታቸው ገደብ የሌለውና ቤተ ክርስቲያን ደግሞ ሲመጡ ይህን አታርጉ ይህን አታድርጉ የሚለውን ነገር እሱን አንድ ላይ አጣምረው እንዲሄዱም ረድቷቸዋል ብዬ አስባለሁ። ይህንን የምለው ከራሴ ተነስቼ ሳይሆን ልጆቼንም በመጠየቅ ነው። ምን አትርፋቸዋል፣ ምን ተምራቸዋል ብዬ እንትን እምላቸው እና በጣም በጉጉት ነው የቤት ስራ ሲሰጣቸው እኔንም መጠየቅ ይሁን አባታቸውንም ይሁን እህታቸውንም እየጠየቁ ዘመድም በዛ ራሳቸውን ሲያስተምሩበት በጣም አይቻለሁ እና ይሄ ትልቅ ለውጥ ነው ለነሱ ለእኔም ደስ ይላል። በኤቭሪዴ አዲስ ለውጥ ነው የምናገኘው። ኤቭሪ ዊክ አዲስ ነገር ነው የምናገኘው። መምህራኖቹ ዴዲኬትድ ነው፣ እያስተማሩ ነው ልጆችን። ልጆቹን እንደ ቤተሰብ ነው የሚቆጧቸው፣ እንደ ጓደኛም ነው የሚያዩዋቸው። የትም ሲያዩዋቸው ለገሌ እናገራለሁ ብለን እኛም እንዲሰሙን ማድረጊያ ሆነውናል። በጣም ብዙ ጥቅም አለው፣ በጣም ከሚነገረው በላይ ማለት ነው። ልጆች እድሜያቸው ትንሽ ነው፣ ግን አሁን በቋንቋ በኩል እንኳን ብንሄድ ሀሁን መቁጠር እየቻሉ ነው። እሱን በደንብ እየተማሩ ነው። እዚህ በስነ ምግባርም እየተማሩ ነው። ቤተ ክርስቲያን ሲሄዱ ምን ማድረግ እንዳለባቸው ከሰዎች ጋርም ስነ ምግባርን፣ ጸሎትን እየተማሩ ነው። እድሜያቸው ትንሽ ስለሆነ በትልቅ ደረጃ ላልናገር እችላለሁ፣ ግን በእነሱ እድሜ እንኳን በጣም ብዙ ጥቅም እያገኙ ነው። በደንብ መግባባት እየቻልን ነው። ጸሎት አድርጉ ሲባሉ ይሰማሉ። አባታችን ሆን ማለት ችለዋል። ፊደሎችን መቁጠር ችለዋል። ይህን ደግሞ አካዳሚው ስም ስለሆነ ያገኘው እግዚአብሔር ይመስገን በጣም እየተጠቀመን ነው። They learn you know mezmor, they learn the prayers, they read the Bible, stories and ጸሎት ይሳተፋሉ፣ መጽሐፍ ቅዱስም ያነባሉ። ይሄም ለህይወታቸው መልካም ነው። ይህን እድል በማግኘቴ በጣም ደስተኛ ነኝ። ምክንያቱም ከማህበረሰቡ የምናገኘው መንፈሳዊ ድጋፍ እጅግ አስፈላጊ መሆኑን ታውቃላችሁ። ለልጆቹም ጥቅም አለው ብዬ አስባለሁ። ስነ ምግባርን፣ መልካም ስብዕናን፣ ራስን መግዛትን ይማሩበታል። ይህም ትኩረታቸው መንፈሳዊ ህይወት ላይ እንዲሆን እና ይበልጥ ልቀው እንዲገኙ ያስችላቸዋል። በአቡነ ጎርጎሪዎስ አካዳሚ እጅግ ደስተኛ ነኝ። Giving them opportunity to excel. So I'm really grateful for Abuna Gregorius Academy of Excellence. Well, one of the best thing was having our children in the Abuna Gregorius Academy because they learned so much. I'm just really happy. Like it's really like absolutely awesome because to see and jig betam tro yemlo neger lijochachin ba academy ust slemimaru no mekniyatum ezi bizu neger imarallu degmom lijoche simaru bemayete ani betam desetenya ne yimidennekim tagbar no
ልጄ ጄሰን በመዋዕለ ህጻናት ክፍል ውስጥ እየተማረ ነው። ስለ ተማረው ነገር ስንጠይቀው ወዲያውኑ አብራርቶ ይመልስልናል። ስለ ሙሴ፣ ስለ አብርሃም፣ ስለ ሌሎች አባቶች ብዙ መማሩ የሚገርም ነው። በአካዳሚ ውስጥ በመሆኑ ደስተኞች ነን። ጥንታዊውን ቋንቋ የሆነውን የግዕዝ ፊደላትንም እየተማረ ነው። መዝሙርም በግዕዝ ያቀርባል። የዚህ ተካፋይ መሆኑ ግሩም ነው። በአቡነ ጎርጎሪዎስ ስለ መጽሐፍ ቅዱስ የተማረውን ስለ ቤተ ክርስቲያን ስርዓት የተረዳውን በማየቴ በጣም ደስተኛ ነኝ። Psalms, you know, and it's just wonderful to be a part of this, you know. Telling him about what hearing him, you know, speak in the Bible, what he has learned from the Abuna Gorgorius Academy. And as also hearing the rules of the church he's speaking, it's wonderful. Yeah, we're really, really, really grateful. That's good. ነገር ግን ይነሳል ሁልጊዜ በክብር። አደዋ ምድር ነው፣ አደዋ ተራራ፣ በትውልዱ አሁንም አለው ታላቅ። አደዋ ታሪክ ነው፣ አደዋ ትምህርት፣ አልሞ በሙሉ በአባቶቻችን ደጅ የተማረበት። አደዋ እምነት ነው፣ አደዋ እውቀትን በታቦት ማሸነፍ ያስተማሩበት። አድዋ ትውፊት ነው፣ አድዋ ስሪት፣ ለሀገር መሞትን ለተተኪ ትውልድ ያስተላለፈ። አድዋ ጥሪ ነው፣ የንጉሥ አዋጅ የቀረሰው ያለ አንድም ሰው ከደ እንጂ። አድዋ ክብር ነው፣ አድዋ ኩራት፣ እስከዛሬ ድረስ የምንኮራበት። አድዋ ዜማ ነው፣ አድዋ መዝሙር፣ ሲዘምር ይኖራል በኢትዮጵያ ምድር። አድዋ ቅኔ ነው፣ አድዋ ምስጢር፣ ተተርጉሞ የማያልቅ ሁልጊዜ መምህር። ይሄ ነው እንግዲህ አድዋ ስሙን፣ ነፃ ወጥተን ሳይሆን ድል ያደረግነው። እንኳን ለአድዋ ያደረሰን አደረሰን። ስለዚህ ለዚህ ተቋም መጠንከር እንዲሁም ለሚሰጡት ትምህርቶች ፍሬ እንዲያፈሩ የወላጆች ተሳትፎ በጣም አስፈላጊ ነው። በጣም ከፍተኛ ነው፣ ከምንም በላይ ማለት ነው። ያው ልጆቻቸውን ከማስመዝገብ ጀምሮ ወደዚህ ለትምህርት እንዲመጡ ከማድረግ ኢቭን ትምህርቱን የሚሰጡት ከወላጆች መካከል ናቸውና በተጨማሪ ደግሞ ልጆች ቤት ሲሄዱ የተማሩትን እንዲከልሱ እንደዚህ ፈተና ሲኖር ደግሞ አጥንተው እንዲመጡ በማድረግ እዚህም ሲመጡ ደግሞ የተለያዩ ግብአቶችን ለትምህርቱ የሚያስፈልጉ ግብአቶችን በማቅረብ በገንዘብም በፋይናንስም በመደገፍ ሌላ በተለያዩ ፕሮግራሞች በምንቀርጻቸው መርሃ ግብሮች ላይ እንደዚህ ጉዞ ሲኖር ያንን ነገር እንትን ኦርጋናይዝ በማድረግ እንደዚህ አንዳንዴ ደግሞ እንትንም እንሄዳለን፣ ልጆቹን ወጣ ብለን ደግሞ ልጆቹ እንዲጫወቱ እናደርጋለንና እነዚህ ብዙ ፕሮግራሞች አሉ፣ ብዙ ዘርፎች አሉና እዛ ላይ ሁሉ የወላጆች ተሳትፎ በጣም አስፈላጊ ነው እና በተቻለ መጠን ከሁሉም ወላጆች ጋር አንድ ላይ ሆነን ተባብረን ለመስራት እንፈልገው እና ያደረግንም ያለ ነው። ያንን ነው ደስ ይላል። ወላጅ ደስ ብሎት ነው ልጆቹን የሚያመጣው። አብሮ ተሳትፎ ነው የምታገኘው። ለልጆቻቸው ጥሩ ሮል ሞዴል እያገኙ ስለሆነ ከሁሉም ቤተሰብ ምን እናግዝ፣ ምን እንስራ፣ ለመምህራኑም ለልጆቹ ምን እናድርግ፣ ምን እናድርግ ነው የሚል ቤተሰብ ሁሉ ነው የምናየው እና ኤቭሪ ታይም ግሮ እያደረግን ነው ብዬ አምናለሁ። እድገት ነው የሚታየኝ። ከአንድ ሳምንት አንድ ሳምንት አሁን ያልሰማ የሚቀጥለው ሳምንት ላይ አዲስ ፋሚሊ መጥቶ መቼ ነው እኛ የምንቀላቀል የሚለውን እንሰማለን። እኛ በካፓሲቲ እየገደብን ነው እንጂ እየሰፋን ትልቅ ትምህርት ቤት እንሆናለን ብዬ አምናለሁ እንደ እግዚአብሔር ፈቃድ። Our children are very important, so they're our future, they're our, you know, the generation that will take over, and we prepare them.
ልጆቻችን ወደፊት ተስፋዎቻችን ናቸው። ስለ ወደፊቱ እናዘጋጃቸዋለን። ስነ ምግባርን፣ የቤተ ክርስቲያንን ባህሉን፣ ትውፊቱን እንዲማሩ እናረጋለን። እግዚአብሔርን ማክበርን እናስተምራቸዋለን። እግዚአብሔር ለኛ ያሰበውን ዓላማ ማወቅና መረዳት ይሄ አስፈላጊ ነው። ከትምርቱ በተጨማሪ ደግሞ በስናክ ሰዓት ወይም ደግሞ መክሰስ በሚበሉበት ሰዓት ያላቸው የርስ በርስ ፍቅር ግንኙነት፣ ትምርት ስንጨርስ ደግሞ የምናደርጋ የምንፈቅድላቸው ጨዋታ አለ። ውጭ ወተው ሁሉም የሚጫወቱባቸው መጫወቻዎች፣ ኳስም የሚነዱ ነገሮችም ሌሎች ጌሞችንም ይዘው ይመጣሉና በድካም ላይም ቢሆን ግን እንዲጫወቱን ፈቅድላቸዋለንና ያ እንዲመጡ እንዲተባበሩ እንዲዋደዱ ብዙ በጎ ተጽዕኖ ፈጥሮልናልና ያ አንድ ነገር ነው። በበዓላት ጊዜ ደግሞ ስጦታ እንዲሰጣጡ ያደረግንበት መንገድ ነበረ። ትምህርት ቤቱ ለካህናት፣ ካህናት ደግሞ ልጆቻችንን በመመረቅ፣ ልጆች ደግሞ እርስ በርስ ለጓደኞቻቸው ስጦታ በመሰጣጠት እንዲሁም ለቤተ ክርስቲያናችንም ይሄ ሁሉ በጣም በትልቅ በደስታ በመተሳሰብ ያከበርነው በመዋደድ ያከበርነው ነገር ነው እና ሃይማኖትን ከማወቅ ወይንም መጽሐፍ ቅዱስን ከመመርመር የቤተክርስቲያን አስተምሮ ከመማር በዘለለ ደግሞ የኢትዮጵያዊነትን የክርስትናን እውነተኛ ተግባራዊ የሆነውንም ተሞክሮ እያዩት ነው እና ያ በጣም ደስ የሚለን እግዚአብሔርን የምናመሰግንበት ሁኔታ ነው ያለው። ኢትዮጵያዊነት ባህል አለ ቤተክርስቲያን ውስጥ። አብሮ መላት አብሮ መጠጣት ቤተክርስቲያን ውስጥ አለ። ይሄ ዋና ነገር ነው። ወደዚህ ሲመጡ ጓደኞቻቸውን ያገኛሉ። በእነሱ ልክ የእነሱን ቋንቋ የሚናገሩ የእነሱን ሀሳብ የሚረዳቸው አብረው የሚጫወቷቸው ጓደኛ ያገኛሉ። ከትምህርት ቤት ከሚያገኟቸው ጓደኞቹ ልክ ከዚህ የሚያገኟቸው በከለርም በቀለምም በቋንቋም በአበላልም በአለባበስም የሚመስሏቸው ልጆች አግኝተዋል። ኮንፈርታብል ይሆናሉ። ከዚህ በፊት ለመምጣት ወላጅ ብዙ ገፍቶ አባብሎ የሚያመጣቸው ልጆች አሁን ትምህርት ዛሬ የለም በዚህ ምክንያት እንኳን ሲባል የሚበሳጩበት ለምደው ማን ሄደው ዛሬ ቀድሞ ለመምጣት አንደኛ ማን ደረሰ ሁለተኛ ማን ደረሰ እየተባባሉ ልጆች ሲመጡ ያንን ነው የሚያዩት። በመሽቀዳደም እና በፉክክር ነው የሚመጡት ማለት ነው። እና ከመማር ማስተማሩ በዘለለ በልጆቻችን ስነ ልቦና የእርስ በርስ ማህበራዊ ግንኙነታቸውም ከፍተኛ በጎ ተጽዕኖን አሳድሯል። ለዚህም እንግዲህ የመምህሮቻችን በቅርበት ቤተሰባዊ የሆነ ፍቅርና ቅርበት ትልቁ ሚና የተጫወተ ይመስለኛል። የልጆቹ አቀባበል ጥሩ ነው ማለት ትምህርታቸውን በደንብ ነው የሚቀበሉት። ፈልገው ነው የሚመጡት። ቅድም ምናልባት ያልገለጽኩት እዚህ ሲመጡ በፍቅር ነው። ብዙዎቹ ልጆች ከትምህርቱም በላይ እርስ በርስ የሚገናኙበትን መንገድ ስለተፈጠረላቸው በደስታ ነው የሚመጡት። ደስ ብሏቸው ነው የሚመጡት እና ትምህርትንም ስናስተምራቸው በጥሩ ሁኔታ ነው የሚቀበሉት። ምን ያህል ተቀብለዋል የሚለውንም ነገር ያው ፈተናዎችን፣ ኩይዞችን እንሰጣለን በየጊዜው እና በዛ መልኩ እያሻሻልን ያለውን ነገር እያስተካከልን ለመሄድ ጥረት እያደረግ ነው። በተለይ ደግሞ ክላስ በአንድ ቀን መጥተው የሚማሩት ነገር ብዙም በቂ ላይሆን ይችላል እና የወላጆች ድጋፍም በጣም አስፈላጊ ነው። ስለዚህ በተቻለ መጠን የቴሌግራም ግሩፕ ፈጥረናል እና በዛ ላይ ሁሌም እንከታተላለን። ልጆቻቸው እንዲከታተሉ፣ እንዲያጠኑ፣ እንዲከልሱ እናደርጋለን። በዛ መልኩ ምን ያህል ተረድተዋል የሚለውን ነገር ደግሞ ለማወቅ ፈተናም እየፈተን እያየናቸው ነው እና ጥሩ ነው ያለው። ያው እንደ መጀመሪያችን የራሳችን ድክመቶች ሊኖሩ ይችላሉ፣ ግን ጥሩ ነው አዲስ እንደመጀመራችን ማለት ነው። በምሕረት ተቀበለኝ ኃጢአቴን ልጅ ዳግም እንዳይገዛኝ ኃጢአቴን ልጅ ዳግም እንዳይገዛኝ አልናቻሉ
የተለያዩ ፕሮግራሞችን እያዘጋጀን ከሌሎቹ ጋር የልምድ ልውውጥ እንዲያደርጉ ለምሳሌ ከዚህ በፊት ወደ ደብረገነት ቅዱስ አማኑኤል ፊላደልፊያ ሀዋርያዊ ሕይወት አዘጋጅተን ልጆቻችንን ይዘን ሄደን እዛ ሰንበት ትምህርት ቤት ልጆች ጋር አብረው ተጫውተው ተወያይተው የተለያየ ኤክስፒሪየንስ ተቀያይረን መጥተናል። ከዚህም ባለፈ የተለያዩ ፕሮግራሞችን ለማዘጋጀት እቅዳለን። በተለይ በትምህርታቸውም ጎብዘው የተሻለ ዜጋ ብቁ ዜጋ መሆን እንዲችሉ ለማገዝ ሁላችንም እየጣረን እንገኛለን። ስለዚህ የእኛ አካዳሚ ለየት ያደርገዋል ብዬ የማስበው ትምህርት ሃይማኖት ወይም ክርስቲያናዊ ስነ ምግባር ላይ ብቻ ሳይሆን በሁሉም በሁለት በኩል የተሳሉ ሆነው እንዲወጡ ነው ልጆቹ ላይ ለመስራት እየሞከረን ያለ ነው። ያንን ለማድረግ ደግሞ ያሉን አባቶች፣ እህቶች፣ ወንድሞች በብዙ እየተጉ ነው። አሁን ለምሳሌ አንዳንድ ዩኒቨርሲቲዎች የሚያዘጋጇቸው ኦሎምፒክ ላይ እንዲሳተፉ ኢንፎርሜሽኖችን ሼር አድርገን ልጆቻችን የተሳተፉበት ሁኔታ ነበረ። አሁን አልተሳካም ባለው የወቅታዊ ጉዳይ እንጂ በአካባቢያችን ያሉ ትልልቅ ዩኒቨርሲቲዎችን እንዲጎበኙ ልጆቻችን እቅዶች አቅደን ነበረ። በሚመጣው ደግሞ ካቀድናቸው እቅዶች ውስጥ ከሰንበት ትምህርት ቤቶች ጋር በመተባበር በአካባቢያችን ያሉ ወጣቶችን የሃይስኩልና የኮሌጅ ተማሪዎችን በክረምት የተወሰነ ትምህርት ሰጥተን የሚገናኙበትን እንዲሁም በአካል ደግሞ ተገናኝተው አብረው የሚያሳልፉበትን ሁኔታ ለማመቻቸት ጥረት እያደረግን ነው የምንገኘው። ከዚህ በኋላ በጣም ሰፊ እቅዶች ናቸው ያሉ። አንደኛ እንግዲህ እኔ ልዩ ያደርገናል ብዬ የማስበው ምናልባት ሌሎችም ጋር ያለ ነገር ሊሆን ይችላል፣ ልጆችን ሙሉ ብቁ ዜጎች የማድረግ ነው ዋናው ዓላማ። እና ብቁ ዜጋ ስንል ሃይማኖቱን የሚያውቅ እግዚአብሔርን የሚፈራ ሀገሩን ወገኑን የሚወድ ታሪኩን የሚያውቅ በራሱ የሚተማመን ባለ ራዕይ የማድረግም ነው እና የቤተ ክርስቲያንን ትምህርት ከምናስተምረው በተጨማሪ ደግሞ አገራቸውን እንዲወዱ ስለ ወገኖቻቸው እንዲያውቁ ግድ እንዲላቸው የምናደርግበት ነገር አለ እና በብዙ ሌሎች ትምህርት ቤቶች እንደሚደረገው ኢትዮጵያዊነትን የምናስተምርባቸው ብዙ መድረኮች ይኖራሉ። ከእነሱ ውስጥ አንዱ በየአመቱ የሚመጣው የአድዋ ድል መታሰቢያ በዓል ነው እና በዚህም አመት በጣም በሰፊው በደማቅ ሁኔታ ነው ያከበር ነው። ያ ስንቅ ሆኗቸው ስለ ማንነታቸው በድፍረት የሚናገሩ አገር ውስጥ ምን እየተፈጠረ ነው ያለው፣ ነገ ለሀገሬ ምን አደርጋለሁ ብለው እንዲያስቡ እንዲጨነቁ የምናደርግበት ነገር አለ እና ሁለገብ ዜጎች መጽሐፍ ቅዱስን ጠንቅቀው ስለ ክርስቶስ ስለ ቤተክርስቲያን አስተምሮ የሚረዱ የሚያውቁ ብቻ ሳይሆኑ ስለ አገር የሚያውቁ ስለ ወገኖቻቸው የሚጨነቁ በተጨማሪ ደግሞ ለራሳቸውና ለወገኖቻቸው የሚተርፉ እንዲሆኑ አካዳሚካሊ ወይም በአስኳላው ትምህርት በዘመናዊ ትምህርት ደግሞ ልሂቃን በሁሉም ቦታ ቀድሞ የሚገኙ አንደኛ ተጠሪዎች የሚሆኑበት ተሸላሚዎች የሚሆኑበት እና ያንን ለማበረታታት ብዙ ነገሮች እናደርጋለን። ልጆችን በተለያየ አጋጣሚ ስለ ትምህርት ቤት ግሬዳቸው ምን ላይ እንዳሉ ነገ ከዛሬው ምን የተሻለ ነገር እንጠብቅ ያንን ፎሎ አፕ እናደርጋቸዋለን እንከታተላቸዋለን እና አካደሚ ኦፍ ኤክሰለንስ ለማድረግ ነው የምናስበው። አካደሚ ኦፍ ኤክሰለንስ በቤተክርስቲያን አስተምህሮ በቤተክርስቲያን ትምህርቱ ብቻ ሳይሆን በሁሉም ትልልቅ ዩኒቨርሲቲዎች ውስጥ የሚሄዱ በብዙ ስኮላርሽፕ የምናገኛቸው ትልልቅ ተጽዕኖ ፈጣሪ ነገ ላይ በብዙ የተለያዩ ሙያ መስኮች ውስጥ ተጠያቂ የሚሆኑበት ያንን ደግሞ የፉክክር መንፈስና አንዱ አንዱን እያየ የሚሄድበትን መንፈስ ለመፍጠር የተለያዩ ዝግጅቶችን እናዘጋጃለን። ምርቃቶችን በተለየ መልኩ ነው የምናከብረው። አሁንም በዚህ ዓመትም በቅርቡ የምናስመርቃቸው ልጆች አሉ እና እንደዚህ ኤክሲድ ያደረጉ ልጆችን ለሌሎቹ አራያ እንዲሆኑ አድርገን የምናስቀምጥበትን እና በተለያዩ አጋጣሚዎች የተለያዩ የዘመናዊ ትምህርት ውድድሮች ሲኖሩ ባገኘነው አጋጣሚ እየሄዱ እንዲወዳደሩ አሸናፊዎች እንዲሆኑ ከዛሬ ነገ የተሻሉ እንዲሆኑ የምናደርግበት ርዕይ ነው ያለን እና ትምህርት ቤቱን ልጆቻችንንም ትልቅ የምስክር ቦታ የማድረግ ነው ርዕያችን ማለት ነው እና ያለንበት የምንኖርበትም አካባቢ ለዚህ የተመቸ ነው። በዙሪያችን በሀገር አቀፍ ደረጃ ትልልቅ የሚባሉ የትምህርት ተቋማት ያሉበት ነው። ብዙ እድሎች ለልጆቹም ያሉበት ነው እና እነዛን እድሎች እየተከታተልን ልጆቻችንን ተጠቃሚ የምናደርግበት
እርስ በርስ አንዱ ለአንዱ በጎ ተጽዕኖ የሚሆኑበት ፖዚቲቭ ኢንፍሉዌንስ የሚሆኑበትን ነገር መፍጠር ነው እና ከዚህ የበለጠ ተስፋፍተን ምናልባትም የራሳችን የሆነ በመደበኛ ትምህርት ቤት ደረጃ ማስተማር የሚያስችለንን አቋም በጥቂት ዓመታት ውስጥ እንይዛለን ብዬ ነው ማስበው ከእግዚአብሔር እርዳታ ጋር። ወላጆች ባሉበት ጥሩ ነው እግዚአብሔር ይመስገን። ግን ያው ልጆቻችን ፎሎ አፕ ይጠይቃሉ የትኛውን ቦታ ላይ ቢሆን። ዛሬ ተማሩትን ሳምንት ሙሉ ዝም ካልናቸው ምናልባት ሳምንትም እንደ አዲስ ሊሆን ይችላል። ወላጅ ቢዚ ስለሆነ ግልጽ ነው ለሁሉም አንደርስታንደብል ነው። ግን ፎሎ አፕ ልጆቻችን ይፈልጋሉ። የተማሩትን መከታተል አለብን ሁላችንም በየቤታችን ስንረዳዳ ነው። ልጆቻችንም አንድ አይነት አቋም ሲኖረን ልጆቹ ያድጋሉ። ለውጣቸውን የምናየው አብረን ስንሰራ ነው። እና ወላጅ ፎሎ አፕ ማድረግ አለበት። ልጁ ምን ተማርክ፣ ምን ተባልክ፣ ምንድን ነው የዛሬው ትምህርቱ ተብሎ ደይ ቱ ደይ ፎሎ ብናደርግ ጸሎትም መንፈሳዊ ትምህርትም ስለሆነ በየቀኑ የሚታደግበት ነገር ነው ብዬ አምናለሁ። እና እሱም ብንሰራ ደስ ይለኛል። Message for parents is to be aware of your children's the influences ወላጆች ስለ ልጆቻቸው ነባራዊ ሁኔታና ያለባቸውን ተጽዕኖዎች ወቁ። ልጆቻቸውን አናግሯቸው፣ ተወያዩ። አያውቁም ብላችሁ አታስቡ። ከምታስቡት በላይ ያውቃሉ። ከእነርሱም ጋር ግልጽና እውነተኛ የሆነ ግንኙነት ሊኖር ያስፈልጋል። ወደፊት የሚገጥማቸውን ውጊያ አሸንፈው እንዲወጡ ከወዲሁ ልናዘጋጃቸው ይገባል። We have a battle to fight. ሰብ ለወላጆች እኔ በዚች በትንሽ ውቀቴ በማይ ባየሁት በከሰምኩት በልጆቼ ላይ ልጆቻቸውን ይዘው ወደ ቤተ ክርስቲያን መምጣት፣ ልጆቻቸው ወደ ቤተ ክርስቲያን በሕግ እግዚአብሔር እንዲያድጉ ማድረግ፣ ፈርሃ እግዚአብሔር እንዲኖራቸው ማድረግ። በትንሹ ልጆች እኔ 10ቱን ትእዛዛትን ነበር ልጆችን ሲነግራቸው የነበረው። እና እርስ በራሳቸው ራሱ ይሄ ማለት እኮ እግዚአብሔርን ቃል መጣስ ነው ይባባላሉ። ስለዚህ ሕግ መኖሩን ሕግ እግዚአብሔር መኖሩን ከዛ ከተላለፉ አግባብ አለመሆኑ ወይም ደግሞ ስህተት እንደሚፈጠር ስለሚያውቁ ያንን እንደ ዓለማዊ ሕግ ነው የሚያከብሩት። ሲጀመር ከዛ በላይ ነው መከበር ያለበት። እና ለወላጅ ነው አሁንም የምነግረው ልጆቻቸውን እዛው ቤተክርስቲያን እንዲመጡ። ቤተክርስቲያን ብዙ ተስፋ ያለበት ብዙ እምነታቸውን የሚያጠነክሩበት ከዛም በላይ ብዙ ነገር ለብዙ ነገር የሚጠቅም ፈውሰ ነፍስም ፈውሰ ስጋም የሚገኝበት ቦታ ስለሆነ ልጆቻቸውን እዛው ወደ ቤተክርስቲያን እንዲመጡ ልጆቻቸው ቤት እንዳይውሉ ከአልባሌ ቦታ ቤተክርስቲያን መዋል መልካም ነው ላለው ነው። መሪያ እኛ እንማር ወላጅ ማለት ነው። እኛ የእግዚአብሔርን ቃል እንወቅ እንማር። እኛ ስንማር ልጆቻችንን ማስተማር እንችላለን። ልጆቻችን የተለያየ ጥያቄ ሊኖርባቸው ይችላል እና በተቻለ መጠን ከቤተ ክርስቲያን አባቶች ጋር በመሆን የእኛ የኦርቶዶክስ ሃይማኖት ቤተ ክርስቲያናችን ማትመልሰው ጥያቄ የላትም እና ጥያቄያቸውን በአግባቡ የሚመልሱበት መንገድ እንደዛ ቢሆን ጥሩ ነው። እኔም መማረገው እሱ ስለሆነ ማለት ነው። እና ሌላኛው ደግሞ ከልጆች ጋር ጊዜ ማሳለፍ በጣም ወሳኙ ነገር እዚህ ሀገር፣ በተለይ እዚህ ሀገር በጣም በቃ ሁሉም ሩጫ የሆነበት ዓለም ስለሆነ ጊዜ ሰጥቶ የዕለት የዕለት ውሏቸውን በመጠየቅ ከነሱ ጋር ቅርብ ግንኙነት መፍጠር፣ አብሮ ለመዝናኛ ቦታ መሄድም ሊሆን ይችላል፣ ቤት ውስጥም ለማሳለፍ ሊሆን ይችላል። ብቻ ግን በዚህም በዛም ሆነ ክፍተት አለመፍጠር ነው እና ትንሿን ነገር ይዘን በጊዜ መፍታት እንችላለን።
ከነሱ ጋር በጣም ከተቀራረብን ነው እና ይሄ ነው። ሌላኛው ደግሞ እኛ ቤተሰቦች እያንዳንዱ አሁን እኔ ልጆቼን ቤተክርስቲያን ሂዱ፣ ጸሎት ጸልዩ፣ ቅዳሴ አስቀድሱ፣ ከዛ መቤት ሲመጡ አንብቡ መጽሐፍ ቅዱስ፣ የተሳጣቸውን የሚማሩትን ነገር አጥኑላለሁ። ግን እነሱን እንደዛ እያዘዝኩ እኔ በራሴ ያንን ነገር ማልተገብረው ከሆነ ማላሳያቸው ከሆነ የሆነ ሰዓት ላይ ይሄዱና እነሱ በቀኛማ አንፈልግም አንቺ ማታረጊውን ነገር እኛን ለምን ታስገድጅናለሽ ደግሞ ይላሉ የዚህ ሀገር ልጆችና፣ እንደዛ እንዳይሆን ስንናገርም ይሆን ድርጊታቸውንም ቢሆን እነሱም ከኛ እየተማሩ እንዲያድጉ ጸልዩ ካልኩኝ ጸልዬ ማሳየትን ስነ ስርዓት ስነ ምግባር እንዲኖራቸው ከምፈልግ ከሆነ እነሱ እኔም ደግሞ አድርጌ እነሱንም ሰውን አክብሩ ካልኩ እኔም እነሱንም አክብሬ እንዲህ በሆነ መንገድ ቤተሰብም የራሱን አስተዋጽኦ ቢያደርግ ብዬ አስባለሁ። በነገራችን ላይ መንፈሳዊ ትምህርት ብዙ አይደለም የሚጠይቀው፣ በነገራችን ላይ ምሳሌ ነው የሚጠይቀው፣ ምሳሌ ነው የሚጠይቀው። ስጋው ደግሞ የማይቀበል ወላጅ ልጁን ስጋው ደግሞ ተቀበሉ በግድ የሚያስገድድ ከሆነ ትርጉም አይሰጥም፣ ትርጉም አይሰጥም። ስለዚህ መንፈሳዊ ነገር በነገራችን ላይ ከእውቀት ይልቅ ህይወት ነው የሚለውጠው። ከእውቀት ይልቅ እውቀቱ ያስፈልጋል የምትኖረው ኖሮ ስለሆነ፣ ግን ህይወት ያስፈልጋል። ወላጆች ህይወታቸው ምን ያህል ነው? ላይ ለላይ እንትን ብለን የሚታለፍ ነገር አይደለም። ልጆች ያነባሉ። የሚኖረውን ወላጁ የሚኖረውን ኑሮና የሚናገረውን ይለያሉ። ስለዚህ አንዳንድ ጊዜ ወላጆች የማይኖሩትን ለልጆቻቸው ይነግሯቸዋል። የሚኖሩት ሌላ የሚናገሩት ሌላ ሲሆን ልጆቹ የባሰ እንደገና ክርስትናን ይጠላሉ። ስለዚህ ለወላጆች የምሰጠው ምክር አንድ ያልገባቸውን እንዲማሩ ፈልጋለሁ። መንፈሳዊ እንዲሆኑ ፈልጋለሁ። እንደ ኦርቶዶክስ እንዲኖሩ ፈልጋለሁ። ኦርቶዶክስ ማለት ለስጋው ደሙ የሚኖር ኦርቶዶክስ ኦርቶዶክስ አይደለም፣ ስጋው ደሙ እንዲቀበሉ ፈልጋለሁ። ይህንን ካረጉ ለልጆቻቸው ረዷቸው ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቲያናዊ አኗኗርን እናስተምራቸዋለን። በትምህርት ቤት የሚማሩት ከእኛ አስተምሮ የወጣ ወይም የተለየ ሊሆን ስለሚችል ያንን እንከታተላለን። እንደ ኦርቶዶክስ በመርህና በዓላማ ጽኑ መሆን ይገባናል። ምናልባትም ያለንን ስጋትና ጥያቄ ለአስተማሪዎቹ በወቅቱ ማሳወቅ ይኖርብናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ በመሆናችን ልንኮራ ይገባል። ብዙዎች የቀድሞ አባቶቻችን ለዚህች ሃይማኖት ሰማዕትነትን ተቀብለዋል። እኛም የእነሱን መንገድ መከተል ይገባናል። Sacrificed their life for this church, and we should do the same too. I would love to see Buna Gregorios Academy like flourish and become like a primary source of education. Some things that are going on in society are being implemented in the schools and becoming part of a curriculum. ወደፊት አድጎ ይበልጥ ቋሚ የሆነ ትልቅ ትምህርት ቤት ቢሆን እመኛለሁ። በማህበረሰብ ውስጥ ያሉ የተለያዩ ነገሮች ወደ ትምህርት ቤት ዘልቀው ስርዓተ ትምህርት ተቀርጾላቸው ልጆች እንዲማሩት የሚደረግ ስለሆነ መንፈሳዊነቱን ያለቀቀ አማራጭ የሆነ ትምህርት ቤት ቢኖር እንደ ክርስቲያንም እንደ ኦርቶዶክስም እመርጣለሁ። አቡነ ጎርጎሪዎስም ወደፊት እንደዚያ ሊደርስ እንደሚችል ተስፋ አድርጋለሁ። ቅዳሜን የምንማረው ትምህርት እንዳለ ሆኖ ማለት ነው። Saturday or Sunday classes, so that's a I think we really need that in a society, and I think it would definitely benefit the people in the area and anywhere really. So yeah, thank God. የበለጠ ያሉን መምህራን ውስኖች ናቸው፣ ግን ጠንካሮች ስለሆኑና ማድረግ ስለቻሉ ከአቅማቸው በላይ እየሰሩ እንደሆነ እናምናለን። ስለዚህ ተተኪ መምህራንን
ሌሎችንም ከወላጆችም ከሰንበት ትምህርት ቤትም ማገዝ የሚችሉትን አሳትፈን የምንቀበለውን የቀበል አቅማችንን አስፍተን ተደራሽ መሆን እናስባለን። ለወደፊቱ እግዚአብሔር ቢረዳን ይህንን ማዕከል የልዕቀት ማዕከል ማድረግ ነው የምንፈልገው። ሞዴል መሆን የሚችሉ ልጆች በሁሉም በቤተክርስቲያን አገልግሎታቸውም አቡነ ጎርጎሪዎስ ከመጡ በኋላ ይህንን አገኘው ብለው የሚሉት የሚጠቅሷቸው ነገሮችን ማድረግ እንዲችሉ በትምህርት ዘርፋቸው በክርስቲያናዊ ሕይወታቸው ሞዴል መሆን የሚችሉ ልጆችን ማፍራት ነው አቅዳችን፣ አላማችን። ከማዕከሉ ከዋናው ማዕከል ከአሜሪካ ማዕከል እና ከኒውዮርክ ንዑስ ማዕከል እንዲሁም ከአቡነ ጎርጎሪዎስ ማስተባበሪያ ጋር በቅርበት እያገለገለን እንገኛለን። የምንጠቀመው በማስተባበሪያው የመጡ ማቴሪያሎችን የማስተማሪያ ማቴሪያሎችን ነው እየተጠቀምን ያለ ነው። ትሬኒንጎቹን ከነሱ የምንወስዳቸው አሉ። እኛም ስንፈልግ የምናቀርባቸውን ጥያቄዎች እየተቀበሉ ድጋፍ እያደረጉልን ነው እዚህ የደረስ ነው። አሁንም ሳምንታዊ በየሁለት ሳምንቱ የሚደረጉ ስብሰባዎችን አብረን እንሳተፋለን። በተለያየ ጊዜ የሚመጡ መመሪያዎችንም አዳዲስ የሚተገበሩ ስራዎችንም ከነሱ ጋር ተናበን እየሰራ እንገኛለን። ለወላጆች ማስተላለፈው መልእክት ያው እየጀመር ነው። እዚህ ያልተካተቱ ያልመጡ ልጆች አሉና ወደፊት ያው እናንተም ልጆቻችሁን አስመዝግባችሁ እዚህ እንዲማሩ እና ከእናንተም ጋር አብረን እንድንሰራ ከወላጆች ጋር አብረን እንሰራ እና እነዚህ ልጆች ስለ ቅዱስ ቤተክርስቲያናቸው፣ ስለ ኦርቶዶክስ ተዋህዶ ሃይማኖታቸው፣ ስለ ሀገራቸው፣ ስለ ባህላቸው፣ ስለ ቋንቋቸው አንድ ላይ ሆነው የሚማሩበት አንድ ላይ የሚገናኙበት ከትምህርቱም በተጨማሪ አንድ ላይ የሚተዋወቁበት ልምዳቸውን የሚከፋፈሉ ምክንያቱም ኢቨን የመደበኛውን ትምህርትም እንዲጠነክሩ እንፈልጋለን። በዚህ በመደበኛው ትምህርቱም እና አንድ ላይ ሆነው ልምዳቸውን ሼር እየተደራረጉ የሚጠናከርበትን ነገር አብረን እንፈልግላለሁ። በዚህ አጋጣሚ ጥሪ እናቀርባለሁ። እንግዲህ ቀደም ብዬ ከጠቀስኳቸው በጎ ነገሮች በተጨማሪ አንድ የምጨምረው ነገር እዚህ አካባቢ የአንድ አጥቢያ ልጆች አይደሉም የሚማሩት። በጣም በተለያየ ርቀት ከሁለትና ከሶስት ስቴት ግዛቶች የሚመጡ ተማሪዎች ናቸው። ማዕከላዊ እንደመሆኑ ይሄ ትራይ ስቴት የሚሉ ሶስት ስቴቶች ፔንስልቬኒያ፣ ኒውጀርሲ እና ኒውዮርክ ነው ያሉት እና ከአንድ ሰዓት በላይ የነዱ የሚመጡ ወንድሞች እናቶች አሉ። እዚሁ ኒውጀርሲ ውስጥ ደግሞ የተለያዩ አጥቢያዎች፣ ኒውዮርክ ውስጥ የተለያየ አጥቢያ፣ በሌሎች መስተጋብሮች የማይገናኙ ግን በአቡነ ጎርጎሪዎስ ደግሞ የሚገናኙበት መድረክ አንድ የሚያደርግ የሚያዋህድ የማይተዋወቁ ልጆች አብረው አገልግሎ የማያውቁ ዲያቆናት አብረው የሚያገለግሉበት ነው እና ይህንን አሁንም በቂ እንበቃለን ሁላችንም ለሁላችንም እና ለወላጆችም አጥቢያ ሳይገድበን የተለያዩ ልዩነቶች ሳይገድቡን አንድ ሆነን የልጆቻችን ጉዳይ አንድ አድርጎን በፍቅር በደስታ በአንድ ዓላማ የምናገለግልበትን እግዚአብሔር ይረዳናል ይባርከናል ብዬ አምናለሁ። እያየነውም ነው እና ሁላችንም አሁንም በያለንበት ያልሰሙትን በማሰማት ምን እናግዝ ብለን ደግሞ በመምጣት እርስ በርስ በመተጋገዝ እኔም ሚና አለኝ እዚህ ስራ ላይ የነገሌ ብቻ አይደለም የኔም ድርሻ ምንድን ነው ብለን በመምጣት በመጠያየቅ በመረዳዳት ከዚህ የበለጠ ልጆቻችንን ትልቅ ደረጃ ማድረስ እንችላለን ብዬ አስባለሁ። ከዛ ውጪ ይህንን አገልግሎት እንድናገለግል እግዚአብሔር በትልቁ ከባረከን መንገድ አንዱ በዚህ አጥቢያ ያለው የሰበካ ጉባኤና የአስተዳደር ጉባኤው ያለ ስስት ያለ ምንም ንፍገት በደስታ እጃቸውን ዘርግተው የእናንተ ስራ የእኛም ስራ ነው ብለው በብዙ ቦታ ያልተለመደ ነው እና ሁሉን ነገር በር ከፍተው ነው እየተገለገልንበት ያለ ነው እና እግዚአብሔር ይስጥልን እላለሁኝ። ከዚህ የበለጠ ደግሞ እንግዲህ በጸሎት ደግሞ ሁላችንም መበርታት አለብን። Like to give thanks to መንፈሳዊ የሆኑ አባቶችን አመሰግናለሁ። እንዲሁም በታሪክ ውስጥ የቤተክርስቲያንን አገልግሎት የረዱትን ሁሉ አመስገን እፈልጋለሁ። በተጨማሪም ቅዳሴው በእንግሊዝኛ እንዲጀመር በማድረጋቸው ብሎም በወቅቱ ሊቀ ጳጳስ የነበሩን አቡነ ይስሐቅ ስለላኩልን አጼ ኃይለ ሥላሴን አመስገን እፈልጋለሁ። እንዲሁም መንገዱን ሁሉ ቀና እንዲሆን የተራዱንን ሁሉንም አባቶች ወንድሞች እና እህቶች ማመስገን እፈልጋለሁ። በዚህ በአቡነ ጎርጎሪዎስ ያሉትን
መምህራንንም ሆነ አስተባባሪዎች አመሰግናለሁ and for Kez Teddy for you know being a support and a guide as well anyone and Abuna Gregorius Academy Mekdes our chairperson so all the teachers we really appreciate you and it's been wonderful yes I advise that this church that God give to us and you know we in the west we're like lost we're really lost እኛ በጣም ጠፍተናል ይህችን ቤተክርስቲያን ስናገኝ ነው ማንነታችን የምናገኘው they like you say in ethiopia are man in it so you find your man in it by coming and you find your identity by coming to the ethiopian orthodox church otherwise we are really lost you know we're lost from our true faith and from our true የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስናገኝ ነው ማንነታችንን የምናገኘው። እኛ ከተፈጠርንበት ዓላማ ጠፍተናል። ስለዚህ እንምጣ እንማር ሁሉንም ነገር እንማር። በምዕራቡ ያሉትን ማለት የምፈልገው ይህች ቤተክርስቲያን ታስፈልገናለች። የመኖራችን እውነተኛውን ዓላማ እናውቅበታለን። መንፈስ ቅዱስ ከእኛ ጋር ይሆናል። እግዚአብሔር ከእኛ ጋር ይሆናል። Find the purpose in life for us and find the right true doctrine and the Holy Spirit gonna be with us God is gonna be with us እዚህ አካባቢ ድለኛ ሆነን ብዙ አጥቢያዎች አሉ ብዙ ልጆች ተደራሽ ማድረግ ይቻላል ምንም እንኳን የኒውዮርክ እና አካባቢ ኑሮ ሰው የተበታተነና የማይመች ቢሆንም ለአገልግሎት ብዙ ተወረድ ያለው ቢሆንም ማገልገል የሚችሉ ደግሞ ጠንካራ ወንድምህቶች አሉን ስለዚህ ያለንን በጎ ነገር ተጠቅመን የተግደሮቶቻችንን ፈተን ወደ በለጠ አገልግሎት ለመድረስ ጥረት እያደረግን እንገኛለን ስለዚህ ከዚህ የበለጠ እንድንበረታ ሁሉም በጸሎትና በሐሳብ ከጎናችን እንድትሆኑ ማለት ፈልጋለሁ እግዚአብሔር ይስጥልን እንግዲህ የምመክረው በተለይ በዚህ አሁን እዚህ አቡነ ጎርጎሪዮስ ትምህርት ቤት ነው አላላችሁ ባለፈው ሲጀመር እዚህ ነበርኩኝ አሁን ሰሚስተር ሲጀምሩ ይመስለኛል እና ጥሩ ነገር ነው እኔ በጣም ጥሩ ነው ብዬ አምናለሁ አስባለሁ አምናለሁም ደግሞ መሆንም አለበት እኔ ድካማችሁን ይቀበልላችሁ አገልግሎታችሁን ይውደድላችሁ ይስመርላችሁ ብዬ በእግዚአብሔር በረከት የሱ ጸጋ የቅዱሳኑ ጸሎት አማላጅነት እንዳይለያችሁ በጣም ከልቤ ጸልያለሁ ለዚህ መጀመራችሁ እግዚአብሔር ብርታቱን ይስጣችሁ ደግሞ ለምድሪቱም ለሀገሪቱም ለቤተክርስቲያኒቱም በረከት እንድንሆን እግዚአብሔር ይርዳን እግዚአብሔር ጸጋውን ያብዛላችሁ በመረቱ በቸርነቱ ይጎብኛችሁ የቅዱሳን ረድኤት በረከት ጸሎት አማላጅነት አይለየን አሜን